እኔ ምለው ቤተሰቦች ማለት ነው እንግዲህ ትናንትና የብሩኬን ቃለ መጠየቅ አይታችኋል እንግዲህ ኢንተርቪው ማለት ነው ያሳዘነኝም ቦታ አለ ደስ የሚል ቦታም አለ ያሳዘነኝ ቦታ ያው ማንም ሰው ለእናቱ የሚገልጽ ቃላት ነው የተናግረው ታቃላቸው ብሩኬ ሁሉም ቦታ ስለ እናቱ ተናግሮ አይጠግብም። ነገር ግን ሁሉም ሰው ማለት ነው ስለ እናት ሲያውራ ለምን እንደሚያለቅስ አይገባኝም እና ሁሉም ሰው ነው የሚያለቅሰው በቃ ሁሉም ማለት ነው ተመሳሳይ ነው ስለ እናት ማንም ሰው ሲያነሳ ተመሳሳይ ነው ብሩኬ የተናገረው ነገር ደግሞ ሁሉም እናቶች የብሩኬ እናት የሚሰሩት ስራ እንዴት ሆነው ልጆቻቸውን እንደሚያሳድጉ ማለት ነው ሁሉም እናቶች እንደዚህ ናቸው ለልጆቻቸው አላቅ በጣም ማለት ነው ልክ አለደለ እሷ ሳትለብስ የእሷ ልብስ አንድ ልብስ ለብሳ የእሷን ልብስ እየቀደደች የእናንተ ልብስ ሲቀድድ የእሷን ልብስ ቆርጣ በእናንተ ላይ ታቃላችሁ ድሮ ለጥፋ ምናምን ትሰፋ ነበር የኔ እናት ማለት ነው ስለ እናት እንጂ እኔ ስለ እናቴ ተናግሬም አልጠቅምም ሲቀጥል ሁሉም ሰው ግን ለእናት የሚገልጽ ቃላቶች ማለት ነው እኔ በጣም ነው ደስ የሚለኝ ማለት ነው እና ብሩክ የተናገረው ነገር በጣም ደስ ብሎኛል እንደዚህ ንጃ ወንድ ልጅ ማለት ነው እንደዚህ ለሴት ልጅ እንግዲህ ማለት በቃ አንድ ሰው አንድ ወንድ ልጅ ለእናቱ ይሄን አከል ፍቅር ካለው ማለት ነው ታቃላችሁ ሴትንም ልጅ በቃ ለሴት ልጅ ክብር አለው ወንድ ልጅ ማለት ነው እና በጣም ብሩኬ ለእናትህ ሙሉ ጤና ተመኘሁላቸው ማለት ነው እድሜ ይስጣቸው ሌላኛው እንግዲህ ስለ ሀይሜ ሲናገር ሰምታችኋል እንግዲህ የሆነ ለመናገር ሁለቱም ለምን እንደሚፈራሩ አላቅም ብሩኬ በጣም እንደሚወዳት በፊቱ ያስታውቃል አንድ ቀን ግን ፍርጥ ያደርጋል ማለት ነው ምክንያቱም አሁን ገና እድሜው ታውቃቸል ሀያ አመቱ ነው ገና ለጋ ነው እኔ ግን ማለት ነው አልጓሽም ቢያንስ በቃ ብሩኬን የምገምቶ ቢያንስ ማለት ነው በቃ ሀያ አራት በቃ ሀያ አራት በደንብ ነው እድሜው ማለት ነው እንጂ ሀያ ቤት በጭራሽ ብሩኬን ያስቤው አላቅም ማለት ነው እና ሀያ አመቱ ነው በጣም ገና ልጅ ነው ነገር ግን ትልቅ ሰው ይመስላል እንጂ ማለት ነው ስለዚህ ያው ትንሽ ይደግና እንግዲህ እንግዲህ እናያለን ማለት ነው በተረፈ እንግዲህ ውድ ቤተሰቦቼ ይሄ ነበር እየላችሁ እየመጣሁት አብሪሽና ሩታ ደሞ ዛሬ በአብሪሽ ቻናል ወይም ደሞ በሩታ ቻናል ይመጣሉ ብዬ የኔ ውድ ውስጥ ተናፍቆ የምሬን ነው